تقريبا منها يوصل سترينج انها لن سلا سترينج نتروج بيرب منها لن مالتنو لمسالة ديها سترينج ان بيه ايطوبيا بيه والدو سو ديها كونسول دوت رايت لاين ان هالكوين من دنو ان اللي تكمتو ايطوبيا مثلا زي ايطوبيا نغنيا لو مالا ديها انا متوت ايطوبيا نغنيا لو لامن ان فاريابل اللي تكمتو مانو ايطوبيا نو كل لمسالة ديها متوتي ان دوت لينج تبالا ميتد على لينجز بتاعها مالتنو زي ان وست ኢትዮጵያ ላይ ስንት ካራክተር አለ ነው? ስንት አልፋቤት እስቲ ረል አድርገው። ስምንት ካራክተር አለ እያለኝ ነው ማለት ኢትዮጵያ ውስጥ ስምንት ካራክተር አለ። እስቲ እንቁጠረው። እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ካራክተር አለ። ዋሪፍ ይህን ባዶ ባረገው እስቲ ባዶ ባረገው ኤን ዶት ሊንግዝ ሜትድ ስጠራ ስንት ካራክተር አለ ወይም ስንት አልፋቤት አለ? ዜሮ። ለምን? ምንም የለማ፣ ምንም አላስቀምጥም። ሊንግዝ ሜትድ የሚነግረኝ ምን ያክል ካራክተር እንዳለ ነው። ለምሳሌ እዚህ ጋር ልጻፍ እስቲ ኢትዮጵያ ብዬ ድጋሚ ኢትዮጵያ ዘን ለምሳሌ ኢትዮ ሳስቸሮ ስፔሊንግ ኢትዮጵያ። ሶ ለምሳሌ ኮንሶል ዶት ራይት ላይን ወደ አፐር ኬዝ መቀየር ከፈለግኩ ለምሳሌ እንደምታዩ ኢትዮጵያ ይሄ በስሞል ሌተር ነው የተጻፈው። ሁሉም ወደ አፐር ኬዝ መቀየር ከፈለግኩኝ ምን አደርጋለሁ? ኤን ዶት ቱ አፐር ይባላል ሜትድ አለ። ቱ አፐር ይባል ሜትድ አለ እዚህ ጋር። ይሄን ጠራራው ዘን ፓረንቴሲስ ሰጠዋለሁ። ቱ አፐር ሜትድ ወደ አፐር ኬዝ ይቀየርልኛል፣ ወደ ካፒታል ሌተር ማለት ነው። ሲራ ላርጎ እንደምታዩት ኢትዮጵያ ቅድም እዚህ ጋር እንደምታዩት ምን ስሞል ሌተር ነበር ኢትዮጵያ። አሁንስ ሁሉንም በካፒታል ነው የሚያደርገው፣ ሁሉንም በካፒታል ነው። ለምሳሌ ይሄኛውን ደግሞ ስላደባልቀው እስቲ እዚህ ጋር ይሄኛው በካፒታል አድርገው የቀረው በስሞል ነው። አሁን እዚህ ጋር እንደምታዩት ሙሉ ወደ ሎወር ማለት ከፈለግኩኝ ምን ጠራለሁ? አንድ ሜትር አለ ምን ይባላል? ቱ ሎወር ይባል ሜትር አለ ሎወር። ይሄን ጠራለሁ ማለት እስቲ ራ ላርገው። እዚህ ጋር እንደምታዩት የመጀመሪያው ኢ በካፒታል ላት፣ ሌላው በስሞል ግን ቱ ሎወር ካልኩኝ ሁሉን በስሞል ያደርገዋል ማለት ነው። ስቴራ ላርገው እንደምታዩት ሁሉን በስሞል ሌተር አድርጎልኛል ማለት ነው። ቱ ሎወር የተባለው ሜትድ። ሌላኛው እና ያው ሜትድ ኮንቴንስ የተባለ ሜትድ አለ። ላይክ ምንድን ነው የምናደርገው? ኤን ዶት ኮንቴንስ የተባለ ሜትድ አለ። ኮንቴንስ ይሄ ምንድን ነው የሚያደርግልኝ? ይሄ ኢትዮጵያ የሆነ ካራክተር ይዟል። ለምሳሌ ኮንቴንስ ብዬ በእንትን ውስጥ ምንድን ነው የሚባለው? ይሄ በኮቴሽን ውስጥ ሰጠዋለሁ። በኮቴሽን ውስጥ ኮንቴንስ ብዬ ስቲያመጥቼ ማለት ነው ኮቴሽን ለምሳሌ ላይክ ኤ ለበለው ኤን ዶት ኮንቴንስ ኤ። ኤን ማለት ማለት ኤን ሁሌ የሚወክለው ኢትዮጵያ ነው። አስታውሱ ለምን ያው ኤን እዚህ ጋር ነው። ኤን ላይ ኢትዮጵያ ተቀምጧል። ኤን ዶት ኮንቴንስ ኤ ኢትዮጵያ ውስጥ የተባለ ካራክተር አለ። ይሄው እንደምታዩት አለ። ስለዚህ ኮንቴንስ ሜትር የሚመልሰው ትሩ ወይም ፎልስ ነው። ኮንቴንስ ኤ ይዟል። ስለዚህ ትሩ ከያዘ ትሩ ይመልስልኛል ማለት ነው። እስቲ ስታርት ላድርገው። እንደምታዩት ይሄው ትሩ ኤን ይዟል። ካልያዘ እስቲ ለምሳሌ እስቲ ኢትዮጵያ ውስጥ ዜድ የተባለ አልፋቤት የለማ፣ ዜድ ላስገባውና ራል አድርገው ካልያዘ ምን ይመልሰልኛል? ፎልስ ማለት ነው። በቃ ኮንቴንስ ሜትር ትሩ ወይ ፎልስ ነው፣ ይዟል ወይም አልያዘም የሚለውን ይመልስልኛል። ባይቶ አንድ ካራክተር አለ። ለምሳሌ እዚህ ጋር መጥቼ ኢቲ ማለት እችላለሁ። ኤን ዶት ኮንቴንስ ኢቲ እንደምታዩት እዚህ ጋር ኢቲ ይዞልኛል። ባይቶ ይቺ ካፒታል ላይ ስሞል አድርጋት። እዚህ ኤን ዶት ኮንቴንስ ኢ ብቻ አይደለም፣ ኢ ካልኩኝ ትሩ ነው፣ ግን ኢቲ ሁለቱ ኢቲ ማለት ነው እንደምታዩት። ስለዚህ እስቲ ስታርት አድርገው እንደምታዩት ትሩ ነው። ስለዚህ ኤን ዶት ኮንቴንስ የሆኑ ካራክተሮችን ወይም ስትሪንጎችን ከያዘ ያ ስትሪንግ ትሩ ወይም ፎልስ ይመልሳል ማለት ነው። ሌላኛው የምናየው አንድ ሜትር ምንድን ነው? ለምሳሌ እዚህ ጋር ማጥቼ ኤን ዶት ጀስት ሜትር ሳይሆን ላይክ እዚህ ጋር ይህን ተጠዋለው ሶሊድ ብራኬት ነው የምንለው ይሄኛው ኤን ብዬ ለምሳሌ ዜሮ ኢንዴክሱ ነው የሚነግረኝ። ኮንሶል ዶት ራይት ላይን ኤን ኦፍ ዜሮ ማለት ምንድን ነው? ለምሳሌ ኢ ያለው በዜሮ ኢንዴክስ ነው። ሁሌ ስንቆጠር የመጀመሪያው ይሄ በዜሮ ኢንዴክስ ነው፣ ይሄ በዋን ኢንዴክስ፣ ይሄ በቱ፣ በስሪ፣ በፎር፣ በፋይቭ፣ በሲክስ፣ በሰባት ያለ ይቀጥላል። ስለዚህ ኤን ኦፍ ዜሮ ማለት ዜሮ ኢንዴክስ ላይ ያለው የመጀመሪያው ካራክተር። ማይንድ ዩ ኢ ምን ላይ ያለው? ዜሮ ኢንዴክስ ነው። ከአንድ አንቆጥርም። በኮምፒውተር ፕሮግራሚንግ ኢንዴክስ ሲቆጠር ከዜሮ ነው የሚጀምረው። ስለዚህ ኢ የሚገኘው በዜሮ ኢንዴክስ ነው። ኤን ኦፍ ብዬ ሶሊድ ብራኬት ዜሮ ዜሮ ኢንዴክስ ላይ ማን ያለው? ራንስ አድርገው እንደምታዩት ኢን አገኘው ማለት ነው። ዜሮ ኢንዴክስ ላይ ኢን ያለው። አንደኛ ኢንዴክስ ላይስ ማን ያለው? ማን ነው አንደኛ ኢንዴክስ ላይ ያለው? ቲ ማለት ነው። እንደዚህ እያደረግን ኢንዴክስ መቁጠር እንችላለን ማለት ነው። ይሄ ላጥፋው። ሌላኛው የምናየው ሜትድ ደግሞ ምንድን ነው? ለምሳሌ ኢንዴክስ ኦፍ የተባለ ሜትድ አለ። ለምሳሌ እቺ ላጥፋትና ኤን ዶት ብዬ ኢንዴክስ ኦፍ ኢንዴክስ ኦፍ ምንድን ነው የሚነግረኝ? ለምሳሌ እዚህ ጋር ፓራንቲስ አደርጋለሁ። ኢንዴክስ ኦፍ ለምሳሌ ኢ ላስገባ እዚህ ጋር ኢ የሚገኘው ስንተኛ ኢንዴክስ ላይ ነው? ቅድም አይተናል። ስንተኛ ኢንዴክስ ነው ኢ የሚቆጠረው? ከዜሮ ኢንዴክስ ነው የመጀመሪያው። ሁሌም ስትሪንግ ስንቆጥር የመጀመሪያዋ ካራክተር ያለችው ዜሮ ኢንዴክስ ነው። ስለዚህ ኮንሶል ዶት ራይት ላይን ኤን ዶት ኢንዴክስ ኦፍ ኢ የኢ ኢንዴክስ ስንት ነው ይነግረኛል። እንደምታዩት የቅድሙን ቬሪፋይ ማድረግ እንችላለን። እንደምታዩት ይኸው ቅድሙን አረጋግጥም ማለት ነው።
የሚገኘው ዜሮ ኢንዴክስ ላይ ነው ማለት ነው። ኢንዴክስ ኦፍ ለምሳሌ እንትን ባረገስ እዚህ ጋር ኤ የመጨረሻው ስንት ናት? ኢንዴክስ ኦፍ ኤ ስንት ነው? ሰባት ማለት ነው። ሰባተኛ ላይ ነው የሚገኘው። ባይ ዘ ዌይ ቅድም ብለናል ስትሪንጉ ስንት ነው? ሌንግቱ ስምንት ነው አይደል? አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ሌንግዝ ነው ያለው እዚህ ጋር ታያችሁ። ስንት ነው ሌንግዙ? ሌንግዙ ስንት ነው? ሌንግዙ የዚህ ስትሪንግ ስንት ነው? ስምንት ነው። ግን ኢንዴክስ ደግሞ ስንቆጠር ማይንድ ዩ ኢንዴክስ እስከ ስንት ነው? አፕቱ ሰባት ድረስ ነው። ለምን ከዜሮ ነው የምንቆጥረው? ከዜሮ እስከ ሰባት ስምንት ይሆናል። ስለዚህ ከዜሮ ጀምሮ ነው የምንቆጥረው ማለት ነው። ሌላኛው ደግሞ የምናየው አንድ የረሳሁት አለ ሳልጨርስ፣ እሱ ላሳያችሁ። ሰብስትሪንግ የተባለ ሜትድ አለ ሰብስትሪንግ። ኦኬ፣ እሱ ምንድን ነው የሚያደርገው? ለምሳሌ እዚህ ጋር መጥቼ ኤን ዶት ሰብስትሪንግ የተባለ ሰብስትሪንግ። ሰብስትሪንግ ሜትድ ምንድን ነው የሚያደርገው? ፓረንቲስ አደረግና ከዚህ ስትሪንግ ውስጥ ለምሳሌ ኢትዮጵያ የሚለው የሙሉ ስትሪንግ ከዚህ ውስጥ ግማሽ ቆርጦ መውሰድ ይችላል። ለምሳሌ ሰብስትሪንግ ሁለት አርጊመንት ይወስዳል። ለሴ ቱ ኮማ ስሪ ካልኩኝ ምን ይፈጠራል? ሁለተኛ ኢንዴክስ ላይ ተነስቶ ሶስት ካራክተር የያዝ ነው። ለምሳሌ እስቲ ይችኛዋን እንቀላችሁ ዜሮ ላድርግ። ዜሮ ማለት ማለት ነው ዜሮ ኢንዴክስ ላይ ማለት ኢትዮጵያ ነው። እቺ ማለት ሶሪ ኢቲ ናት። ኢ ብቻ ዜሮ ኢንዴክስ ላይ ያለች ማለት ኢ ናት። ከዜሮ ኢንዴክስ ተነስተክ ሶስት ካራክተሮችን የያዝ ነው። እዚህ ኢቲኤች ማለት ነው። እስቲ ስታርት ልበለው። እንደምታዩት ኢቲኤች ይሄው ሰብስትሪንግ ፓርት ኦፍ ስትሪንግ እንድንወስድ ያስችለናል ማለት ነው። የሆነ ስትሪንግ አለ፣ ከዛ ውስጥ ግማሹን ቆርጥ መውሰድ ያስችለናል። ለምሳሌ እዚህ ጋር ሰብስትሪንግ ብዬ ዋን ኮማ ቱ ካልኩኝስ፣ ዋን ማለት ማለት ነው ቲ ነው። ኢ ዜሮ ኢንዴክስ ነው፣ ቲ ዋን ኢንዴክስ ነው። ከአንደኛ ኢንዴክስ ተነስተ ሁለት ካራክተር ያዝ ነው፣ ዛዲስ ቲ እና ኤች ማለት ነው። ኤችን አገኛለሁ ማለት ነው። ያው እንደምታዩት ቲ ኤችን አገኝቻለሁ ማለት ነው።